ወዶት ነበር እንደውም ቲክቶክ ላይ ምናልባት ስክሪን ላይ የምታዩት ተሰርታ መጣ ማታ ላይ ነው በጣም ጾግሯ ስሬት ሁሉ ነገር ያምራልና ከሁለት ቀን በኋላ ይመስለኛል አይደል አዎ ጾግሯ ይሄን ጾግሯ ከተሰራችሁ ከሁለት ቀን በኋላ ነው እንደዚህ ሆነችውና እንግዲህ ማለት السلام عليكم ورحمة الله وبركاته ودنا يتكبراتو ودويت سوچي ሁላችሁም በያላችሁበት الله يطبقاتو يطبقن ከክፉ ነገር ሁሉ الله يسورن ወጥቶ ከመቅረት በስደት ያላችሁ እህት ወንድሞቼ በመላው ዓለም የምትገኙ الله يطبقاتو يطبقن እላችኋለሁ እነሱ ለመናገር እኔ ይሄንን ነገር በፊልተር ነው ወይስ ምን አርጉ ነው እንደዚህ ያረጋት ፊቷን ብዬ ምንም አላመንኩም ነበር ቪዲዮን ሳይ ግን በጣም ነው የደነገጥኩት እነሱ ለመናገር አንዳንዴ ራሳችንን ለማስዋብ ብለን እናደርጋቸው ነገሮች እንደዚህ ራሳችን ሲጎዱ ስታዩት ምንድነው የሚሰማችሁ የምር ብሬክስ የነን ቪዲዮ መስራት ብዙዎችን ያድናል ብዬ አስባለሁ ምክንያቱም ይሄ ዊክ ክላስ ብዙዎችን አበላሽቷቸዋል በቃ ያመጣበት ይሄንን ተሸክሙ መዝለል ነው እና እህቶቼ እንግዲህ በመስ የደረሰው ችግር እናንተ ላይም እንዳይደርስ እንደዚህ አይነት ነገር የምትጠቀሙ ሰዎች ጥንቃቄ እንድታደርጉ የምሩነት ለመናገር በጣም ነው ያስተነገጠኝ መስ እንደዚህ አምሮባት እንግዲህ ለመስቀል ነው እንድነው ባለፈው በአላቸው እንደዚህ ተሰርታ ምናም በቲክቶክ ሁላችንም አይተናል በጣም አምሮባት እንትን ብላ ነበር ወነ ቪዲዮ ፖስታ ሁሉም እንግዲህ አይቶታል እና የሰውም አይን ደሞ አንዳንዴ ማርዝ ነው የምር በጣም ነው ቆረጣጥሞ የሚጥላችሁ እኔ የሰው አይን ነው ብዬ ነው ማስበው ሰበብ ሆኖባት እንጂ እንግዲህ አላህ ያሽራት ቪዲዮን አስከባላችኋለሁ እንዴት እንዳረጋት ያው በፔጃቸውም ለቀውታል እና ባካችሁ እህቶቼ ዊግ የምትጠቀሙና እንደዚህ በቃ አለይደል እስቲ ቪዲዮ ላስገባላችሁ ወዶት ነበር እንደውም ቲክቶክ ላይ ምናልባት ስክሪን ላይ የምታዩት ተሰርታ መጣ ማታ ላይ ነው በጣም ጾግሯ ስሬት ሁሉ ነገር ያምራልና ከሁለት ቀን በኋላ ይመስለኛል አይደል አዎ ጾግሯ ይሄን ጾግሯ ከተሰራችሁ ከሁለት ቀን በኋላ ነው እንደዚህ ሆነችውና እንግዲህ ማለት ምንድነው አስተማሪ ሆናል ብዬ ያሰብኩት በጾግሯ ስሬት ምክንያት ነው ፊቷ እንደዚህ ያለው ስለዚህ ብዙ እህቶቻችን የተለያየ የጾግር ስሬት ተሰራላችሁ ያለው ነገር ተጠቀማላችሁ ሞር ጾግራችሁ እንዲያምር ተብሎ በተለይ ልክ እንደዚህ አይነት መስ እንደተሰራችሁ አይነት ስሬቶች ስትሰሩ ጾግራችሁ መሃል ላይ እዚህ ስትሬት ላይ የምታደርጉት ነገር ወደ ላይ ከፍ ይላል ጾግራችሁ ስትሰሩ እንደዚህ ቆንጠጥ ተደርጎ ተላችሁ የተሰራውን ስሬት ለበዓል ሲመጣ ስሬ ተሰራለው ግን እንደዚህ አሞኝ አያቅም መጀመሪያ ጊዜ ተሰርች ሲመጣ እዚ መሃሉ ጉብታው ማለት ነው ጉብታው እዚ ላይ ስሞይ ነበር የሱ ስሜት ይመስለኛል እና ደግሞ እዚ አካባቢ የተሰራው ተወደታች የሚወርደው እዚ ጋር ቁስል ነገር አመጣብኝ ማለት ነው ይቺ ከወጣሽ በኋላ ነው ወደ ፊቴና ግንባሬ ማበጥ የጀመረው ስለዚህ እናንተም ደግሞ ራሳችሁን እንድትጠብቁ በሚል ነው በጣም ጠበቅ ያለ ነገር አትሰሩ ክራት ነው የሚባለው እግዚአብሔር ያድናት ነው እንጂ የሚባለው እዚ ጋር የሆነ ቁስለት ፈጥሯል አንድ ቦታ ላይ ያ ኢንፌክሽን ከሆነ በጣም አደጋ አለው በጣም ከባድ አደጋን ያስከትላል ስለዚህ ለእንደዚህ አይነት ነገር ከመጋለጣችሁ በፊት ራሳችሁን ጠብቁ አትመስራ የምር በጣም ነው የሚያስተነግጠው እንግዲህ ያስቡት አሁን የሆነ ፊቷና የድሮ ፊቷን እስቲ እዩት እና ይሄ ነገር ምንድነው እንግዲህ አንዳንድ የሰውም አይን እንደገና ደግሞ በቃ ምናደርጋቸው በራሳችሁ ላይ አላስፈላጊ በቃ ተፈጥሯዊ የሆኑ ነገሮች እንደዚህ አደጋ ያደርሱብናል በቃ አልፎም ተርፎ እንደሰትበታለን እንዋብበታለን ብለን ማለት ነው የምር ስናደርጋቸው ከዛ መልሶ ራሳችን ሲጎዳን በጣም ነው የነበርኩበትን ብቻ እንዴት ላገኘው ምንልበት ጊዜ ይመጣል እኔ ባለፈው እኮ ነው የኔ ቤት ልጅ ከዛ ልታገባ ነበር ብቻ አልተሳካለትም ከዛ
የበፊቱን ሜካፑን ምናምን ማትፈልገው ማትፈልገውን ከፈለግሹ ስጅ አለችኝ። ከዛ አነሳሁት። አንዳንዶቹ አልከፈተቻቸውም አዳዲስ ናቸው ምናምን፣ ያልተነካ ያልተነካውን አነሳው። ከዛ የሰጠችኝ ቀን ማታውም ማለት ነው እስቲ ልጀርቤ ተጅሪባ ተኸየው ተለቅልቄው በቃ አደርኩ ማለት ነው። ከዛ ብታጠበው ፊቴ ብጉር በብጉር ምን ልበላችሁ፣ ፊት እንደው ምን ነካሽ እስከሚሉኝ ድረስ ተሸማቅቂ። ወላሂ ምን ልሁን እንደው ምን አንቀለቀለኝ። ይኸው እስካሁን ድረስ አለ። ወላሂ ልጥለው ማሳዘነኝ። ሜካፕ የሚጠቀሙ ሰዎች ሰጣችኋለሁ ብዬ አስቀምጨዋለሁ። የምር እኔ ፊቴ አንድ ነገር አላስነካም። እኔ ደስ የሚለኝ አንዳንዴ ኩል ደስ ይላል፣ እንደገና ቅንድባችሁ ምናምን ማስጠሶ ደስ ይላል። ከዛ ውጪ ማድሬ ወላ እኔ አልወድም። እና ዊግ የምትቀጥሉ ዱቄታ ዱቄት የምትለቀለቁ ሰዎች ጥንቃቄ አድርጉ፣ በተለይ የእኔ ቢጤዎች ማለት ነው። በአላርጂክ ሰውነታችሁ ተበጣጥሶ እንዳይቀመጥ እና ያንም ብጉር በስንት መከራ መሰላችሁ ያጠፋሁት። ፊቴ ጥቋቅር ወጥቶብኝ ሴትዮ የሆነ ክሬም ሰታኝ ነው የጠፋልኝ። እና ያገኘነውን ነገር ወስዶ መለጠፍ በጣም ከባድ ነው። እና አንዳንዴ ደግሞ እንደዚህ ሳናስበው በድንገት የሆነ ሰበብ ይዞብን ይመጣል። እና ባካችሁ ተጠንቀቁ። በቃ መሲንም ደግሞ አላፊ አድርጋት። ብሬክስ ከጠፋ ከስንት የምር በጣም ጠፍተዋል። በፔጃቸው ምንም አይነት ነገር አይለቁም፣ ምንም ጸጥ ብለዋል። ያው ስራም ስላላቸው ነው እንግዲህ የተውት። በስራ ቢዚ ስትሆኑ ይሄ ኤዲት ማድረግ ምናምን በጣም ከባድ ነው እና ካላደረሳችሁ ደግሞ በፈለጉበት ሰዓት ያው ይሰሩበታል። ብቅም ስላላችሁ ደስ ብሎናል ለማለት ነው። አትጥፉ፣ በተቻላችሁ አቅም በሳምንት ቢያንስ አንድ ቪዲዮም ላኩልን እናንተ ምርጥ ጥንዶች። አላህ አይለያችሁ። ብሬክስ ለሚስትህ ያለ ክብር በጣም ነው ደስ የሚለው። እውነት እንደዚህ እንደተዋደዳችሁ ያኑሯችሁ። ልጅ ለሮቤልም እንግዲህ ድገሙለት ማለት ነው፣ እህት ወይም ወንድም እና መስዬ አላህ ያሽርሽ፣ አይዞሽ። የምር እኔ መጀመሪያ ሳየው ምንድን ነው በፊልተር እንደዚህ ያደረጋት መስሎኛል። ለካ ሙ ፊልተር ይሄ በዊግ እንደዚህ አሸብርቃ የሀበሻ አይን ይሁን እንደገና ደግሞ እውነትም ይሄ ዊጉ አሳምሟት ይሁን አላቅም፣ ብቻ እንደዚህ ሆናለች። ሁላችሁም በዱዓችሁ በጸሎታችሁ አስቧት ማለት ነው። የሰው ልጅ የዛሬውን እንጂ የነገውን የሚያውቀው ነገር የለም። ሁላችንም ምን እንደሚገጥመን አናቅም። በመጨረሻ ከሚመጣብን ችግሮች አላህ ይጠብቀን እላችኋለሁ። ውድ ቤተሰቦቼ፣ ለቤቴ አዲስ ሆናችሁ ሰብስክራይብ አድርጉ፣ ነባሮችም ላይክ ሼር ማድረጋችሁን አትርሱ። እወዳችኋለሁ። ባይ